ጤና ስጥልኝ ውድ ቤተሰቦቼ፣ የቻናሌ ተከታታዮች፣ ዛሬም ወደ ቻናሌ የገባችሁ በሙሉ እንኳን በሰላም መጣችሁ። ስለመጣችሁ በጣም ደስ ብሎኛል። ዛሬ እንግዲህ በአንድ ቪዲዮ መጥቻለሁኝ። እንደምታዩት የጾም ወቅት ላይ ነን ያለ ነው። በዚህ አጋጣሚ እንኳን ለታላቁ አብይ ጾም እና እንደዚሁም ታሪካዊው ለሆነው ለእስልምና እምነት ተከታዮች ደግሞ ለረመዳን ጾም እንኳን በሰላም አደረሳችሁ። በዚህ ዓመት እንደምታውቁት አንድ ላይ ሆኗል እና በጣም ደስ ይላል። ዛሬ የጾም ኬክ ነው ይዤላችሁ የመጣሁት። እዚህ ጋር የምታዩቸው በሙሉ የጾም እቃዎች ናቸው። ምንም አይነት ወተት ነክ ነገር አይደሉም። ከአትክልት ከተለያዩ ስጋ ነክ ካልሆኑ ነገሮች የተሰሩ እንትኖች ናቸው እና እነሱን ነው የምጠቀመው። ክሬም ነገሮች በአትክልት የተሰሩ ማለት ነው። እንዲሁም ማንድል የአልመንድ ዱቄትም አለኝ። እንደዚሁም ፍሩቶች አሉኝ። በእነሱ እንግዲህ እሰራለሁኝ። አሁን በመጀመሪያ ያው ፍሩቶቹን አጥባቸዋለሁኝ፣ ምክንያቱም በኋላ ላይ ስጠቀማቸው ደርቀው እንዳገኛቸው። እንደዚሁም ደግሞ ሂምቤሩን ትንሽ አበስለዋለሁኝ፣ እሱንም አበስለዋለሁኝ። አሳያችኋለሁኝ እንዴት እንደምሰራ። ሁሉንም ተከታተሉኝ። መልካም የጾም ጊዜና እንደዚሁም ደግሞ መስራት የምትፈልጉ ካላችሁ ደግሞ መልካም የስራ ጊዜ እንዲሆንላችሁ እመኛለሁኝ። መልካም ቆይታ። እሺ ቤተሰቦቼ፣ ኬኩ እስኪበስል እንግዲህ እዚህ ጋራ የሂምቤሩን እሰራለሁኝ። ሂምቤር እንደምታውቁት የስትሮበሪ አይነት ዘር ነው። ኢትዮጵያ ውስጥ ያለውኝ ይሄኛው ይመስለኛል። ትንሽ ያምታታኛል አሁን ስለረሳሁትኝ። እሱን አሁን እዚህ ጋር እሳቱን ቀንስ አድርጌ እጥደዋለሁኝ፣ በደንብ አጥቤዋለሁኝ። እንደዚሁም ስኳር ጨምርበታለሁኝ፣ አብሬ የማዋህደው ማለት ነው። ሁለቱን ነው የተጠቀምኩትኝ፣ እንዳያችሁት ሁለት እሽጉን ማለት ነው። እንደዚሁም ደግሞ ትንሽ የሎሚ ጭማቂ እንደምንፈልገው አይነት እንደ እንትናችን ማለት ነው፣ እንደ ፍላጎታችን ነው። ጨመር ማድረግ የምንፈልግ ከሆነ መጨመር እንችላለን። እኔ ግን ግማሽ ሲኒ የምታህል ወይንም ግማሹን የሎሚ ጭማቂ ነው ያደረግኩትኝ። እንደዚህ እሳቱ ላይ ጥጄው እንግዲህ በዚህ እንደምታዩት በእቃው ትንሽ ደፍጠጥ ደፍጠጥ አድርገዋለሁኝ፣ ትንሽ አፈራርሰዋለሁኝ። ከዛም ይበስላል፣ የተወሰነ እንዲበስል ተክተክ እንዲል አድርገዋለሁኝ። ወፈር ማለት ሲጀምር
ያን ጊዜ ነው ማውጣው ማለት ነው። መልካም ቆይታ። ቤተሰቦቼ እዚህ ጋር ደርሰናል። እንግዲህ ኬኩ አሁን ቀዝቀዝ እያለልኝ ነው። እዚህ ጋር እንደምታዩት ሁሉም ከአትክልት የተሰሩ እንደ ክሬም መልክ የሰሯቸው ከአትክልት የተሰሩ ናቸው። እንደዚህ ስታያቸው የወተት ፕሮዳክት ያላቸው ይመስላሉ፣ ግን አይደሉም። በሙሉ ከሽምብራ ከተለያዩ ጥራጥሬዎች እንደ ክሬም አድርገው የሰሯቸው ናቸው። እሱን የጨመርኩት ሁለተኛ ደግሞ ፓውደር ስኳር ነው የጨመርኩት። ይሄኛው ደግሞ ክሬሙ በምመታበት ጊዜ እንትን እንዳይሆንብኝ በጣም ቀጭን እንዳይሆን እና እንዲያያዝ የሚያደርግ ነገር ነው እሱ። እሱን አሁን ሶስቱን አንድ ላይ እንደዚህ መታቸዋለሁ። ያው እንደምታዩት ከለሩ ራሱ በጣም ነጭ አይደለም፣ ትንሽ ወደ ቬዥነት ከለር ይሄዳል። እንደዚሁም ደግሞ እዚህ ጋር ይሄኛውም የቬጂታሪያን ወይንም የቬጋን ይባላል በዚህ ሀገር የቬጋን ፍሬሽ ኬዘ ነው። ዳቦ ላይ እንዲህ ጾመኛ የሆኑ ሰዎች ወይንም ቬጌታሪያን የሆኑ ሰዎች ክሬም እንትናቸው ላይ የሚቀቡት ማለት ነው። ዳቦ ላይ ቀብታችሁ ልትበሉት የምትችሉት ነው። እና እሱንም አብሬ እመተዋለሁኝ ማለት ነው። እነሱን አንድ ላይ መትቼ እንደምታዩት እንደዚህ ፍሬሽ ኬዘው ሲደረግበት ትንሽ ነጣ የማለት ነገሩ መጥቷል። አሁን ይህንን እንግዲህ ኬኩን ቆርሼ መሀል ለመሀል እየቆረጥኩኝ ኬኩን በመሀል እያስገባሁኝ ኬኩን እደራርባለሁ ማለት ነው። እንድትከታተል ጋብዛችኋል። ሁሉም እንዳያችሁት ሁሉም ካለ ወተት ፕሮዳክትን የሰራሁትኝ የጾም ኬክ ማለት ነው። አይሆንብኝና ቤተሰቦቼ፣ እኔ ራሴ በጣም ተደንቅ ያለው በጣም
ቆንጆ ኬክ ነው የሆነው እንዳያችሁት ያለ ምንም ወተት ያለ ምንም ቅባትነት ካላቸው ቂቤ እንደዚሁም የወተት ምርቶች በተጨማሪ ምንም አይነት ነገር ሳይኖረው እንዲህ አይነት ኬክ መውጣቱ እኔ በጣም አስደስቶኛል። በጣም እንዳማራጭ በጣም ቆንጆ ነው እንዳያችሁት በጣም ሶፍትም ነው የሆነው እንደውም የተቆረሰብኝ ሁላ ሰዓት አለ በመደራረብበት ሰዓት ምናምን እና እንዳያችሁት በጣም ቆንጆ ኬክ ሆኗል። እኔ እንደ አማራጭ በጣም በጣም ወድጄዋለሁኝ። ክሬሙ ግን እንደምታዩት በአይናችሁ አይደለም፣ ጣዕሙ ላይ ትንሽ የሆነ እንትን አይደለም። በተለይ ይሄ የኖርማል ክሬሞችን የለመደ አፍ ትንሽ ለአፍ ላይ ትንሽ እንትን ይላል፣ እንደ መራራ አይነት ጣዕም ነው ያለው ይሄ ክሬሞቹ ማለት ነው። ምክንያቱም የፍሩት የጥራጥሬ በመልክ በዛ መልክ የተሰራ ስለሆነ ትክክለኛውን ክሬም ለቀመሰ ሰው ትንሽ ጣዕሙ እንትን አይደለም፣ የሚገርም አይነት ጣዕም ነው ያለው። ግን ከኬኩ ጋር ከሂምቤሩ ጋር እንዲሁም ስኳር ምንም ስላለው ጥሩ ነው። እንደ አማራጭ እንደ ጾም ለጾም እንደዚሁም ቅባት ብዙ የማይበሉ የወተት ምርቶች ለሚከለከሉ ሰዎች በጣም ቆንጆ ነው፣ ጣዕሙም ቆንጆ ነው። እኔ እንድትሞክሩት ነው የምጋብዛችሁ። እኔ በጣም በጣም ተደንቅ ያለኝ ለራሴ። በሌላ ቪዲዮ እንግዲህ በቀጣይ እንገናኛለን። መልካም የጾም ወራት እንዲሆንላችሁ እመኛለሁኝ። መልካም ጊዜ።